ማንኛውም ብሄር ራሱን እንደደሴት ያየ ከሌላ ተነጥሎ ሁሉንም ማዳን እንደሚችል ተስፋ ማድረግ ከንቱ ህልም ነው። ወጀብ በሚያናውጠው ውቅያኖስ ውስጥ ሁላችንም በአንድ ጀልባ ላይ እንደተሳፈር ነው ቀን በጋራ በመግዘፍ ባንድነት የጋራ ህልውናችንን መታደግ አለብን። በግ ሆይ ራስ ስትልጩ አልያ ውሻ ነው ብለው ያርዱሃል ነውና ተረቱ። ያገዛዙ ስልትና ሴራ እርስ በርሳችን ማጋጨትና ማዋጋት ይህንን ማድረግ ካልተቻለም በተናጠልና በየተራ የወጋ ማዳከም ነውና በጥንቃቄና በተባበረ ክንድ ተያይዞ መቆም ያሻል። አቶ ልደቱ አያሌው። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን ዋላችሁ እንደምን አላችሁ? ለአዲስ አመት ይበቃችሁ ውድ ኢትዮ አፕ ቤተሰቦች እንኳን አደረሳችሁ የሚለውን መልካም ምኞታችንን አስቀድመን እየገለጽን በአማራ ክልል ትናንት በበዓል ዕለት የተኩስ ልውውጥ ጋር ፍሮ ቢውልም በአንዳንድ አካባቢዎች ላይ የተኩስ ልውውጡ መቀጠሉ ተነግሯል። አንድ ባለስልጣንም ወደ ባህር ዳር በመጓዝ ላይ ያሉ መገደላቸው ተሰምቷል። እነዚህንና ሌሎች በክልሉ በተመለከተ የተሰሙ ትኩስ መረጃዎችን እናደርሳችኋለን። ልደቱ አያሌው ሞረሽ የአማራ የህዝብ ትግል በሚል ርዕስ በአምስት ልዩ ልዩ ምዕራፎች ጻፉትን ረጅሙን ትንተና አጠር አድርገን በሚመቻ ኩሃን እናቀርብላችኋለን። ልደቱ አያሌውን አቋም ምክርና ምልከታ ያዘለውን ትንተና እናንተ እናደርሳለን። እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በአክብሮት እየጋበዝን ወደ ዝግጅቱ እናመራለን። በአማራ ክልል ትናንት በበዓል ዕለት የተኩስ ልውውጥ ከአንዳንድ ስፍራዎች በስተቀር ቆሞ ስለመዋሉ ተነግሯል። በአማራ ክልል በተለያዩ አካባቢዎች ከሰሞኑ ሲደረጉ የነበሩ የተኩስ ልውውጦች በተለይም ትናንት በበርካታ ስፍራዎች እንደሌሉ የተገለጸ ሲሆን የዘመን መለወጫ በዓልን ምክንያት በማድረግ ሳይሆን እንዳልቀረ የተነገረ ሲሆን በመከላከያ ሰራዊት ላይ ተደጋግሞ ሲሰሙ የከረሙት የተኩስ ልውውጦች ትናንት ጋፕ ብለው ውለዋል። ይሁን እንጂ በታች ጋይንትና ላይ ጋይንት የተለያዩ ስፍራዎች የተወሰኑ ቦታዎች የተኩስ ልውውጥ ስለመደረጋቸው ማወቅ ተችሏል። በእነዚህ አካባቢዎች በሰላማዊ ዜጎች ላይ ተደጋጋሚ ጥቃቶች ይፈጸማሉ ነዋሪዎች የፋኖ ታጣቂዎችን ትደግፋላችሁ በሚል ለእንግልት መዳረጋቸውም ይነገራል። ትናንት ንጋት አካባቢ ደግሞ በፋኖ ታጣቂዎችና በመከላከያ ሰራዊቱ መካከል ከባድ ውጊያ ሲደረግ እንደነበር ያገኘነው መረጃ ያመላክታል። የደረሰው ጉዳት መጠን ግን አልታወቀም። በትናንትና ዕለት በደቡብ ጎንደር ዞን ስቴና መካነ ኢየሱስ የፋኖ ታጣቂዎች ወደ ከተሞቹ መግባታቸውን ተከትሎ በዙሪያው መጠነኛ የተኩስ ልውውጥ እንደነበር ነው የተሰማው። በዞኑ ዋና ከተማ ደብረ ታቦር የመከላከያ ሰራዊቱ ከበዓሉ ዕለት በኋላ ባሉ ሁለት ቀናት ውስጥ አካባቢውን ለቆ እንዲወጣ የሚል በራሪ ወረቀት ከትናንት በስቲያ መበተኑን ተከትሎ ነዋሪዎች ዳግም ውጊያ ይቀሰቀሳል የሚል ስጋት ውስጥ ስለመሆናቸውም ተሰምቷል። በአማራ ክልል ውጊያዎቹ በአንጻራዊነት ጋፕ ቢልም የመከላከያ ሰራዊቱ በርካታ ወታደሮች ከተለያዩ አቅጣጫዎች ተጭነው ወደ ክልሉ እየገቡ ስለመሆኑ ያገኘናቸው መረጃዎች ያመለክታሉ። ይህ በእንዲህ እንዳለ በቅርቡ ሰሜን ጎጃም በሚል የተቋቋመው ዞን የጽህፈት ቤት ኃላፊ መገደላቸው ተሰምቷል። ከዚህ በፊት በአዴትና በመራዊ ከተሞች በከንቲባነት ያገለግሉት ባለስልጣን ወደ ባህር ዳር በመጓዝ ላይ ያሉ ነው መገደላቸው የተሰማው። ይሁን እንጂ ግድያ የተፈጸመው ማን እንደሆነ የታወቀ ነገር የለም። አቶ ልደቱ አያሌው ሞረሽ የአማራ የህዝብ ትግል በሚል ርዕስ በአምስት ልዩ ልዩ ምዕራፎች ጻፉትን ረጅሙን ጽሑፋቸውን ለማብራራት የወቅቱን የአማራ የህዝብ ትግል ምን ያህል ምክንያታዊና ህዝባዊ ነው የሚለውን ጥያቄ በማንሳት የሚጀምሩት ፖለቲከኛ አቶ ልደቱ አያሌው ለዚህ ምላሽ አሉትን ያስቀምጣሉ። የአማራውን ህዝብ ለአገሪቱ ነባርና ሁለንተናዊ ችግሮች ተጠያቂ አድርጎ ለማሳየት የሚሞክር የተዛባ ትርክት ማቅረብ የአማራውን ህዝብ በአማራ ክልልም ሆነ በሌሎች የአገሪቱ ክልሎችና መዋቅሮች ተገቢ የፖለቲካ ውክልና እንዳይኖረው ማድረግ፣ አማራው በማንነቱ ምክንያት ከመኖሪያ ቀየው እየተፈናቀለ በገፍ እንዲሰደድ፣ ከቦታ ቦታ በነጻነት መንቀሳቀስ መብቱ እንዲገታ፣ በጅምላ እንዲታሰርና እንዲገደል ማድረግ፣ ከሞላ ጎደል አማራው ስርዓቱን አምርሮ እንዲታገል እያስገደዱት ተጨባጭ ፖለቲካዊ ምክንያቶች ናቸው ማለት አቶ ልደቱ ላነሱት ጥያቄ ማብራሪያቸውን ያቀርባሉ። የአማራው ህዝብ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ እንመራሃለን የሚሉት ሊቃን ባራመዱት የተሳሳተ አቋምና የስርዓቱ አሳሳች ፕሮፓጋንዳ ሰለባ በመሆን ያገዛዙ ዋነኛ ደጋፊ ሲሆን ታይቷል የሚሉት አቶ ልደቱ፣ ይሁንና ከቅርብ ጊዜ ወዲህ ሚናው እንደገና ቀዳሚ ያገዛዙ ተቃውሞ ማህበራዊ መሰረት ወደ መሆን ተሸጋግሯል ይላሉ። የስርዓቱ ተቃዋሚ ከመሆንም አልፎ ውድ ህይወቱን ጭምር አሳልፎ ለመስጠት በመወሰን የትግሉ ቀጥተኛ ተዋናይ ሆኗል። በወቅቱ የአማራ ህዝብ ትግል እንኳንስ የጥቃት ሰለባ የሆነው ህዝብና የስርዓቱ አካል ሆነው የኖሩትና የብልጽግና ካድሬዎች ታጣቂ ኃይሎች ጭምር የትግሉ አካል ሲሆኑ ስለታየ ይህ ትግል ህዝባዊ መሆኑን መጠራጠር አይቻልም በማለት ትግል ያሉትን ጉዳይ ህዝባዊነቱንና ምክንያት ያሉትን ያብራራሉ። አንድ ህዝብ ኳንስ የሚሞትለትን ተደራጅቶ በሰላማዊ ሰልፍ የሚጮህለት ዓላማ በአግባቡ አድምጦ ፖለቲካዊ መፍትሄ ለመስጠት መሞከር ከዲሞክራሲም ሆነ ከሞራል አኳያ ተገቢ ነው የሚሉት አቶ ልደቱ የአማራ ብሔር ተወላጆች ብቻ ሳይሆኑ ማንኛውም የሀገሪቱ ዜጋ ከዚህ የሞራል ጥያቄ አኳያ የአማራ ህዝብን ትግል መደገፍ ይኖርበታል ይላሉ። አቶ ልደቱ አያሌው ለመጣጥፋቸው መተንተኛ ያነሱት ሌላኛው ጥያቄ የአማራው ህዝብ ትግል በብሔርተኝነትና በጦርነት መንገድ መካሄድ አለበት ወይ የሚለው ነው።
ህዝቡ ለህልውናው አደጋ መጋለጡን የሚያምኑት ፖለቲከኛው ሁለት ምክንያቶችን አስቀምጠዋል። የመጀመሪያው የአማራ ህዝብ ማንነቱ ሊጠቃና ለህልውና አደጋ እንዲጋለጥ ያደረገው ምክንያት የብሔር ፖለቲካ በአገሪቱ መዋቅራዊና ስርዓታዊ እንዲሆን መደረጉ ነው። ሁለተኛው ምክንያት ደግሞ ከህዝብ የሚቀርብን የፖለቲካ ጥያቄ በሰላምና በዲሞክራሲ አግባብ ሳይሆን በአፈናና በጦርነት መንገድ ብቻ የመፍታት ፍላጎት ያለው አምባገነናዊ መንግስት መኖሩ ነው ይላሉ። ይህ በሂደት ቀላል የማይባል የአማራ ህዝብ በብሔር ማንነት ተራጭቶ ከመታገልም ባለፈ ራሱን የብሔርተኝነት ፖለቲካ ሰለባና አቀንቃኝ እንዲሆን አድርጎቷል ካሉም በኋላ ይህ ክስተት የቱንም ያህል የራሱ መነሻና ምክንያት ቢኖረውም በአሉታዊ ለውጥ መታየት የሚገባው ነው ሲሉ ይሞግታሉ። የወቅቱ የአማራ ህዝብ ትግል ቀዳሚ መነሻ ምክንያትም ራሱን ከማንነት ጥቃት መከላከል ነው እንጂ ህወሓትና ኦነግን እንደመሳሰሉት ድርጅቶች ብሔርተኝነትን ቋሚ የፖለቲካ ርዕዮት አድርጎ መቀጠል አይደለም። ይህንን የአማራ ህዝብ ትግል ከሌሎች ብሔርተኛ ኃይሎች ትግል በተለየ በዚህ አግባብ መረዳት አስፈላጊ ነው ሲሉ ከገለጹ በኋላ በአማራ ኃይሎች ዙሪያ በሂደት እየተፈጠረ የመጣው የጋለ የብሔርተኝነት ስሜት እንደ አንድ አሳሳቢና ከወዲሁ ሊገታ የሚገባው ድክመት አድርጎ ማየት እንደሚያስፈልግም አንስተው በማንነት ላይ እየደረሰ ያለውን ጥቃት በዘላቂነት እንዲቆም ከመታገል ባለፈ በሀሳብም ሆነ በግብር የብሔርተኝነት ፖለቲካ ከማራመድ መቆጠብ ያስፈልጋል ይላሉ። የአማራው ህዝብ ታክቶትና ተስፋ ቆርጦ ወደ ጦርነት አማራጭ መግባቱ እኔ ባልደግፈውም የሚጠበቅ ነው የሚሉት አቶ ልደቱ እዚህ የአማራው ህዝብ የትግል ስልት ምርጫ ተጠያቂ መሆን ያለበት የውይይትና የድርድር በርን ሁሉ ጥርቅም አድርጎ በመዝጋት ሁሉንም ነገር በአፈናና በጠመንጃ ኃይል ለመፍታት እየፈለገው አምባገነናዊ አገዛዝ እንጂ ለህልውናው እየታገለ ያለው የአማራ ህዝብ እንዳልሆነ ያነሳሉ። በአማራ ኃይሎች በኩል የተጀመረው ትግል በአገዛዙ አስገዳጅነት ሳይፈለግ የተገባበት ምርጫ መሆኑን የገለጹት አቶ ልደቱ ነገር ግን ይህ ስልጡንነት ተገቢና ብቸኛ አማራጭ አድርጎ መስበክ ግን ስህተት ነው ሲሉ ይቀጥላሉ። የትጥቅ ትግሉ በስርዓቱ አስገዳጅነት ሳይፈለግ የተገባበት ስልት የመሆኑ እውነታ አብዛኛው የአማራ ህዝብ የሚያምንበት መሆኑን በመጥቀስ አንዳንድ የአማራ ህዝብ ትግል መሪዎች ከዚህ እውነታ በተቃራኒ ትግሉን ካላሸነፍን በስተቀር የውይይትና የድርድር ጥያቄ አንቀበልን በማለት የሚያራምዱት አቋም ከስልትም ሆነ ከሞራል አንጻር ስህተት ነው ይላሉ። የተገባበት ጦርነት ገና ከጅምሩ እየታየ እንዳለው የብዙ ሺህ ዜጎች እልቂት የሚያስከትል ነውና አገዛዙን በህዝብ ትግል አስገድዶ ወደ ሀቀኛና የህዝብ ጥያቄ በዘላቂነት ለመመለስ ወደሚያስችል ድርድር ማምጣት ምንጊዜም ክፍት አማራጭ መሆን አለበት ይላሉ። ሰላማዊ ውይይትና ድርድር በሩን የዘጋና በህዝቡ ህይወት ላይ ቁማር ለመጫወት የሚሞክር ማንኛውም የፖለቲካ ኃይል ስለ ትግሉ ምክንያታዊነትና ህዝባዊነት የራሱንም ህዝብ ሆነ ዓለም አቀፉ ማህበረሰብ ሊያሳምን አይችልም በማለት ይሞግታሉ። በጭፍን አንደራደርም የሚል አቋም መያዝ የተሳሳተ ስልት ብቻ ሳይሆን የህዝብ ህልውናን የበለጠ አደጋ ላይ የሚጥል ኢሰብአዊ አመለካከት ነው። የህዝብን እልቂት የሚመለከት ማንኛውም ጉዳይ ከስሜትና ከጀብደኝነት በራቀ ስክነት መያዝ አለበት ሲሉ ይመክራሉ። መነሻችን የአማራ ህልውና፣ መድረሻችን የኢትዮጵያ አንድነት የሚለው የትግል መሪ ቃል ምን ያህል ምክንያታዊ ነው የሚለው ጥያቄ ሶስተኛው የአቶ ልደቱ መጣጥፍ መተንተኛ መጠይቅ ነው። የአማራ ህዝብን የትጥቅ ትግል እንመራለን የሚሉ ሰዎች መነሻችን አማራ፣ መድረሻችን ኢትዮጵያ ማለታቸውን በአዎንታ የሚያነሱት ፖለቲከኛው ነገሩ ግን በቅደም ተከተል ሳይሆን ተመጋግቦ መታየት ያለበት ነው ይላሉ። የአማራ ህዝብ ታገለት የኖረው የኢትዮጵያ ማንነቱን ይዞ መቀጠሉ ተገቢና የበለጠ ተጠናክሮ መቀጠል የሚገባው አቋም ነው። ይህ አቋም በአማራነትና በኢትዮጵያዊነት የሚገለጽ መንታ ማንነት ላለው ለአማራው ህዝብ የትግል መተባበር የጎላ አዎንታዊ ፋይዳ ይኖረዋል ይላሉ። ኢትዮጵያዊነት በጊዜያዊነት የብሔርተኝነት ስሜት ተሸንፈን አውልቀን የምንጥለው ልባስ ሳይሆን ከትውልድ ትውልድ እየተወራረስን ዝንታለም ይዘነው መቀጠል የሚገባን ፖለቲካዊ ማንነታችን ነው። ትግሉ መካሄድ ያለበትም ፊትና ኋላ በሆነ ቅደም ተከተል ሳይሆን ጎን በጎን በሆነ ተመጋጋቢ መንገድ ነው በማለት ይመክራሉ። ትግሉ መሪ ቃል ላይ የተቀመጠው መነሻ ዓላማና መድረሻ፣ መድረሻውም እንደ መነሻ ሳይነጣጠል መታየት እንዳለበት የሚገልጸው ሀሳባቸውን ሲያስረዱም አሁን ባለው የሀገሪቱ ተጨባጭ ሁኔታ የማን ህልውና ከሌላው ቀድሞ ወይም ዘግይቶ አደጋ ውስጥ እንደሚገባ እርግጠኛ መሆን እንደማይቻል ያስቀምጣሉ። እንደውም ፌዴራል መንግስቱ ከማንኛውም ክልል ቀድሞ ሊፈርስና ለሁሉም የአገሪቱ ህዝብ የህልውና እጦት ምክንያት ሊሆን እንደሚችል ሰፊ እድል ነው ሲሉ ይጠቅሳሉ። ኢትዮጵያ ውስጥ ማንኛውም ብሔር ራሱን እንደ ደሴት እያየ ከሌላው ተነጥሎ ህልውናውን ማዳን እንደሚችል ተስፋ ማድረግ ከንቱ ህልም ነው። ይልቁንም ወጀብ በሚያናውጠው ውቅያኖስ ውስጥ ሁላችንም በአንድ ጀልባ ላይ እንደተሳፈርን አውቀን በጋራ በመቅዘፍ በአንድነት የጋራ ህልውናችን መታደግ አለብን።
በነገራችን ላይ አማራውም ሆነ ማንኛውም ሌላ ብሔር ለኢትዮጵያ ህልውና መጨነቅ ያለበት ለሀገሪቱ ወይም ለሌላ ለማንኛውም ብሔር ደህንነት በማሰብ ሳይሆን ኢትዮጵያ ተራሱ ደህንነትና ህልውና ስለምታስፈልገው መሆኑን መገንዘብ ይኖርበታል ሲሉም አቶ ልደቱ የጉዳዩን ብሔር ዘለልነት ይጠቁማሉ። ከዚህ ውጭ ያለው የተናጠል አማራጭ የሀገሪቱን የመፍረስ ሂደት የበለጠ የሚያፋጥን እንጂ ከቶውንም ለማናችንም ህልውና መድህን አይሆንም። የአገዛዙ ስልትም ሲቻል እርስ በርሳችን ማጋጨትና ማዋጋት ይህንን ማድረግ ካልተቻለም በተናጠልና በየተራ የውጋ ማዳከም ነውና በተናጠል መቆም የአገዛዙን ሴራ መጠቀሚያ እንዳንሆንና እድሜውን ለብዙ ዓመታት እንዳናራዝመው መጠንቀቅ አለብን የሚሉት አቶ ልደቱም በትግራይና በኦሮሚያ ላይ ጦርነት ሲታወጅ ከትግራይና ከኦሮሞ ህዝብ ጋር ከመቆም ይልቅ ከአገዛዙ ጋር በመቆም የሰራነው ስህተት ዛሬም በአማራ ህዝብ ላይ መድገም የለብንም። እንዲህ አይነቱ ሌላውን ጥቃት የራስ አድርጎ ያለማየት አስተሳሰብና በጎንዮሽ ትግል የመጥመድ አባዜ በየተራ እየወጋ የሚያዳክመን አገዛዝ እድሜ የበለጠ ሊያራዝም እንደሚችል መገንዘብ አለብን ሲሉም ሌሎችንም ነግበኔ እንዲሉ ይጠይቃሉ።